ሰላም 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 ውድ የዩቲዩብ ቻናላችን ተከታዮቻችን በሙሉ ዛሬ የተሰሙ ትኩስ ትኩስ የዝውር መረጃዎች ና እግር ኳሳዊ መረጃዎችን ለእናንተ ለነደርስ መተናል ከዛ በፊት ግን ለዚህ ዩትዩብ ቻናል አዲስ ከሆናችሁ ላይክ ሼር ሰብስክራይ ማድረጋችሁ እንዳረሱ ከ23 ዓመት በታች የሴካፋ ዋንጫ ጨዋታ ዛሬ የሚደረግ ሲሆን ኢትዮጵያ ከብሩንዲ በስምንት ሰዓት በባህር ዳር ዓለም አቀፍ ስታዲየም ጨዋታቸውን የሚያደርጉ ይሆናል ጨዋታውን በአማራ ቴሌቪዥን እና በኤፍኤም አዲስ 971 ላይ እንደሚተላለፍም ታውቀዋል የቶተናሙ ኮከብ ሰንሁንግ ሚን በቶተናም እስከ 25 የውድድር ዓመት የሚያቆየውን አዲስ ኮንትራት መፈራረሙ ይፋ ተደርጓል እንግሊዛዊ ሁለገብ የመርፈኞቹ ተጫዋች ከክለቡ ጋር የመቀጠሉ ነገር አጠያቁ መሆኑ ተገልጿል የፕሪምየር ሊጉ ክለቦች ለሄስተር ሲቲ እና በርንሌ ተጫዋቹን ለማስፈረም ከፍተኛ ፍላጎት ያላቸው ክለቦች መሆናቸውም ተገልጿል ትውልደ ኢትዮጵያዊ ለሊቨርፑል መፈረሙ ይፋ ሆነዋል ለሊቨርፑል ከ18 ዓመት በታች ቡድን ከዓመታት በፊት ፊርማውን ያረረው መልካሙ ፍሯንድሮፍ በዘንድሮ የውድድር ዓመት ያሳየውን ጥሩ ብቃት ተከትሎ ፕሮፌሽናል ፊርማውን ለሪቨርፑል አኑረዋል የአጥቂ አማካኝ ተጫዋች መልካሙ ፍራንድሮቭ ለሊቨርፑል ከ18 ዓመት በታች ቡድን የመጀመሪያ ግቡን በኤቨርተን ላይ ማስቆጠር ችሎ ነበር ወጣቱ የሲቪያ ተጫዋች በቀጣይ የውድድር ዘመን ለቶተናም እንደሚጫወት ተገልጿል በሲቪያ እና ቶተና መካከል በብሪያን ጊል እና በኤሪክ ላሜላ ልውጥ ዙሪያ ድርድሩ በመጨረሻ ደረጃ ላይ ይገኛል ብሪያን ጊል በቅርቡ ቶተናምን ይቀላቀላል ተብሏል እንደ ፋብሪዚዮ ሮማኖ ዘገባ ከሆነ የ20 ዓመቱ የመስመር ተጫዋች ብሪያን ጊል ወደ ቶተናም እንደሚዘዋወር ተገልጿል ብሪያን ጊል በቶተናም እስከ 26 ድረስ ውል እንደሚፈራረምም ተገልጿል በሁለቱ ክለቦች መካከል የመጨረሻ ስምምነት የተደረሰ ሲሆን የውሉ መፈረም ብቻ ይቀራል ተብሏል ፖርቹጋላዊ አሰልጣኝ ጆዞ ሞሪኒዮ ወደ ሮማ ከመራ በኋላ ከተለያዩ የቀድሞ ተጫዋቾቹን በጣሊያን ርዕሰ መዲና ላይ አግኝቷል ከእነዚህ መካከል ፔድሮ አንዱ ነው ጆዞ ሞሪኒ በሁለተኛው የቸልሲ ቆይታቸው ወደ ብሪጅ ካዘዋወራቸው ተጫዋቾች መካከል አንዱ ነበር ከዚህ ተጫዋች ጋርም ጥሩ የሚባል ተግባቦት የላቸውም ፔድሮ በቸልሲ እያለ ለቴሌግራፍ የሰጠው አስተያየት ለሁለቱ ቁርሾ መነሻ ሲሆን በቸልሲ ቤት መንፈሳችን መርዶ ነበር ወኔ ያተን ነበር በጆዜ ስር ብሎ ነበር በሮማ ቀሪ የሁለት ዓመት ኮንትራት ቢቀረውም ፖርቱጋላዊው አሰልጣኝ ፔድሮን ለመሸጥ ይፈልጋሉ ብራዚላዊ የኤቨርተን ተጫዋች በክረምቱ የዝውውር መስኮት የመሰረፍ እድልን የሄዱ ክለብ ከማጣት ጋር በተያዘ ክለቡ ሊለቅ እንደሆነ ለቡድን አጋሩ መግለጹ ታውቋል በማህበራዊ ሚዲያ ላይ ለሉካስ ድኜ ከዩናይትድ አረብ ኤምሬትስ ሁለት ቡድኖች ጋር ንግግር ላይ መሆኑን የገለጸ ሲሆን አንዱ ክለብ ሻርዳ የተባለ የዩናይትድ አረብ ኤምሬትስ ክለብ እንደሆነም ታውቋል ከሻካታ ዶኒስክ ኤቨርተንን ከተቀላቀለ በኋላ የክለቡ ውድ ተከፋ የሆነው በርናድ በጥር የዘውውር መስኮት አልናስር ወደተባለ ቡድን ለመዘዋወር ተቃርቦ መጨረሻም ዘውውሩ እንዳልተሳካለት ይታወቃል ከዛ በኋላ ሁለት ጊዜ ብቻ ነበር ለመልሲስ ያሄዱ ክለብ በቃዋሚነት ተሰልፈው መጫወት የቻለው ለወራት ያላ አሰልጣኝ የቆዩት ቅዱስ ጎርጊሶች ሰርቢያዊን አሰልጣኝ መሾማቸው አስታውቋል የ64 ዓመቱ ሰርቢያዊ ዝላትኮ ክራምፖቲች አዲሱ የፈረሰኞቹ አሰልጣኝ ሆነው መሾማቸው ተገልጿል አሰልጣኙ ሰርቢያን ከ17 ዓመት በታች እና ከ19 ዓመት በታች ብሔራዊ ቡድንን ጨምሮ በአፍሪካ የተለያዩ ቡድኖችን በማሰልጠን የካበተ ልምድ ያላቸው መሆኑም በመረጃው ተመላክቷል ለዛሬ ያዝ ነው መረጃ ይህን ይመስል ነበር በየቀኑ የተለያዩ የዘውር መረጃዎች እንዲሁም ስፖርታዊ ነክ መረጃዎች እንዲደርሳችሁ ላይክ ሸር ሰብስክራይብ ማድረጋችሁን እንዳስረሱ አመሰግናለሁ።